فيلم مجمرو بماركي بوتالاينو سموم أدفنتشر باي بالال يجنات مكينة شوفير سينا دايت تايال لسلاسام يتتايال لا منجدو سانججاججا ودكبت فكرتم تسرقو نبرة كتنش ጊዜ በኋላም ሲመለከት በመንገዱ ላይ ህፃኔ ሊ ነበረ ሹፌሩም ኤሪዩን ለማዳን ብሎ ተጠማዘዘ ከዛ በኋላም መኪናው ከድልድዩ ጋር ተጋጭቶ ይወድቅ ተንጠለጠለ ለእርዳታ እየተጣራ ነበረ በዛ ጊዜም ከስሩ መርከብ እያለፈ ነበረ ለፖሊስ እንዲደውልለትም ነገረው እንዲረዱት ነበር መርከብ ነጁ ግን ፓው ፓትሮል ብቻ እንደሚረዳው ነገረው ፈጥኖም ደወለ ፓው ፓትሮል የቆንጆ ቆንጆ 6 ቡችሎች ቡድን ነው ያለቃቸውንም ስም ራይደር ይባላል እዚጋም እነዛ 6 ቡችሎች የቦታውን ችግር ሲፈቱ ይታያል የሞያቸውን አልባሳት የራሳቸው መኪና አላቸው ትንሽ ጊዜ በኋላ የቡችሎቹ ቡድን ወደዛ ደረሰ ራይደርም መንገዱን ሲዘጋ ቼስ የሚባለው የፖሊስ ዩኒፎርም የለበሰው ቡችላ ሹፌሩን አዳነው ከዛ ቀጥሎም ህፃኑን ኤሊ ወደ ቤተሰቡ መለሱት በአቅራቢያቸው ያለ ከተማ ይታያል ስሙ አድቬንቸር ሲቲ ነው ሊብሪቲ የሚባል ቆንጂዬ ውሻ ይታያል ለከተማው ለየት ያለ ፍቅር ነበረው የፓው ፓትሮል ቤተሰቡ ነበረ በቦታው ምርጫ እየተዘጋጀ በመሆኑ አለመጠይቅ ነበረ የአድቬንቸር ሲቲ መሪ ተመርጦ ነበረ ነገር ግን መጥፎ ሰው ነው ሐሚድ ይባላል ቡችሎችን አይወደም ስለዚህ ፓው ፓትሮልን እንደ ጠላቶቹ ነበር የሚያዩ ሊብሪቲ አድቬንቸር ሲቲ አደጋ ላይ መሆኑን ተረዳ ስለዚህም በስልኩ ደውሎ ለፓው ፓትሮል አሳወቃቸው ሐሚድም የከተማውን ሰላም ያበላሻል ስለዚህም ፓው ፓትሮል ወደዛ መጥቶ እንዲረዳቸው ጠየቀ የፓው ፓትሮል ቡድንም ይሄን ቀድሞ አውቀው ነበር የፓው ፓትሮል በመሪው እንደሚጣላና ከተማው ላይ ችግር እንደሚያደርስ ቀድሞ አውቀው ነበር ከዛ ቀጥሎም ቡድኑ ወደዛ ሄደው ለመርዳት ተስማሙ ቼስ አብሮቸው እንደማይሄድ ተናገረና ከዛ ወጣ ራይደርም ለሁሉም ቡችላው ቼስ ቤተሰቡ ጻን ያለ ከተማው ውስጥ እንደጣሉት ነገራቸው የተወለደው ሰው ነበር ከዛ በኋላ ቼስ ከተማውን አይወደውም ነበር አሁን ራይደር ለቼስ ሄዶ ይህ ወደ ከተማው መመለስ አሪፍ እድል እንደሆነ ነገረው ወደዛም ሄዶ ለሁሉም ጀግንነቱን እንዲያሳይ ነገረው የእንስሳውም ቼስ ተስማማ አብራቸውም ለመሄድ ወሰነ ከዛ በኋላ ራይደርና ቡችሎቹ ቃቸውን ሸክፈው ወደ ከተማው ተጓዙ ወደዛ ሲደርሱ ራይደር አዲሱን ስራ ቦታቸውን አሳያቸው በጣም ውብ ህንጻ ነበረ እነዚህ 6 ቡችሎች ህንጻውንና ከተማውን ወደውት ነበረ ህንጻው በቴክኖሎጂ ስለተሞላ ምግባቸው ራሱ የሚያቀርብላቸው በራሱ ነበረ አሁን መሪው ወደ ላብራቶሪ ሲገባ ይታያል ሳይንቲስቱ አዲስ ፈጠራ ምን እንደሆነ ጠየቃት እሷም ምን አይነት መሳሪያ እንደሰራች ነገረችው ደመናን መያዝ ይችል ነበር መሪው ምርጫውን በማሸነፉ መዝናናት ፈልጓል ርችትም ማፈንዳት ፈልጎ ነበር ግን ዝናብ እንደሚመጣ ተተንብየዋል እሱም መሳሪያውን ተጠቅማ ዳመናውን እንድትሰበስብ ነገራት ካለዛ ላብራቶሪዋን ይዘጋባታል ሳይንቲስቷም ስራውን ጀመረች በመሳሪያውም ደመናውን ሰበሰበች ዝናቡም አቁሞ ፀሐይ ወጣ መሪውም ርችት ለኩሶ ማፈንዳትና መዝናናት ጀመረ ነገር ግን ከትንሽ ጊዜ በኋላ ከቁጥጥር ውጪ ሆነ ርችቶቹም በየቦታው መፈንዳት ጀመሩ ሰዎቹም በሽብር መሮጥ ጀመሩ ከባድ ችግር መፈጠሩም በዜና ተነገረ ራይደርም ይሄን ሲሰማ ከትንሽ ጊዜ በኋላ ፓው ፓትሮል ተዘጋጁ መኪና ውስጥም ገቡ ነገር ግን መንገድ ተጨናንቆ ነበረ ሊብሪቲ ወደ እነሱ መጣ አዲስ መንገድ አሳየቻቸው ርችቱ እንደቀጠለ ሆኖ አዲሱ መሪ አያቸው በነዴትም ቦታውን ለቆ ሄደ ራይደር ከሌሎቹ ቡችሎች ጋር ሆኖ ርችቱን አስቆሞ እሳት አደጋውንም አጠፉት ከትንሽ ጊዜ በኋላ አንድ ሰዎች ያሉበት ህንጻ በእሳት መያያዙን አየ ፓራሹቱን ተጠቅሞ እዛ ላይ አረፈ ሰዎቹን ሊያድን ነበር ፓራሹቱ ግን ከቁጥጥር ስር ውጪ ሆኖ ከፎቁ ላይ አንጠለጠለ ይሄን አይቶም የእሳት አደጋ መኪና ያዘው ቡችላ ደረሰና በውሃው እሳቱን አጠፋው ሰዎቹንም አዳናቸው ቼስንም ረዱት ከተማው በሙሉ ፓው ፓትሮልን እንደ ጀግና ተቀበላቸው ኢንተርኔት ላይም ሳይቀር ስራቸው ተነገረላቸው ይሄ ሁሉ ሲፈጠር ቼስ አዝኖ ብቻውን ተቀምጦ ነበር ሚዲያ ላይም መቅረብ አልፈለገም ቼስ በራሱ አልኮራም ነበር ጀግንነትም አልተሰማው የረዳቸው አልመሰለውም ነበር መሪው በስራቸው ምንም አልተደሰተም በፓው ፓትሮል ተናዶ ነበር በፍጥነትም ታዋቂ ሆኖ ነበር ለጠባቂዎቹም በቶሎ ከዛ እንዲያስወግዳቸው ተናገረ መሪው በሰዎቹ ለመወደድ አዲስ መጽሐፍ አሳተሞ የመጫወቻን ቦታ ሰራላቸው ያስደስታቸው ሞከረ ነገር ግን ሰዎቹ ሳይደሰቱ እቅዱ ፈረሰ ሰዎቹ ሲመጡበት የመጫወቻው ሐዲድ ተሰበረ ለፓው ፓትሮልም እንዲረዷቸው ተደወለላቸው ፓው ፓትሮልም በቶሎ ደረሱላቸው ዲብሪቲ አብራቸው ደርሳ ድረዳቸው ፈለገች የነሱም አካል መሆን ፈልጋ ነበር የባቡር መጫወቻው መሰሶ እየተጎዳ ነበር ይሄንም ሲያስተውል ሮኪ በመኪናው መሰሶውን ደገፈው ከዛ በኋላ ምስካይ በሄሊኮፕተር ከላይ ወጣችና ያዘችው ሩብል መሳሪያውን መኪናው ላይ ባለው ተጠቅሞ ሲሚንቶ አለበሰው አሁን ቼስ አጠገቡ ያለ ትልቅ ህንጻ ላይ ወጣ ገመዱንም ከባቡሩ ጋር አሰረው ነገር ግን ወደ ታች ሲመለከት መፍራት ጀመረ በፍራቻም ተንቀጠቀጠ ራይደር ይሄን ሳይ ማርሻል ሰዎቹን እንዲያድናቸው ነገረው ማርሻም በእሳት አደጋ መኪናው ታግዞ ሰዎቹን አወረዳቸው ስካይ ቼስን በሄሊኮፕተር አወረደችው ከዛ በኋላም ራይደር ለቼስ ለትንሽ ጊዜ ከሥራ አረፍት እንዲወስድ ነገረው ምክንያቱም በደንብ ሊሰራ አልቻለም ከተማውንም አልወደደውም ነበር ቼስ የባሰ አዘነ የማይፈልጉት መሰለው ሮጦም ትቷቸው ሄደ ራይደርና ቡችሎቹ ሊያገኙት ፈለጉት ነገር ግን ያንገት መለያውን እንጂ እሱን አላገኙትም ሊብሪቲ እንደምታገኘው ተናገረች የመሪው ጠባቂዎች ቼስ ብቸኛ እንደሆነ ሲያውቁ ሁሉ ተጠቀሙና ጠለፉት ወደ አንድ ህንጻም አስገቡት ቼስ እንደሱ አይነት ብዙ ቡችሎች እንዳሉ አስተዋለ አንዱ ሻም መሪው ሁሉንም ውሾች እየጠለፈ እዛ እንደሚያረጋቸው ነገረው ይሄን ሁኔታ ሲሰማም ቼስ በጣም አዘነና ጓደኞቹን በጣም ናፈቁት በሌላ በኩል ሊብሪቲ ራይደር ጋር አብራው ነበረች ብዙ ቡችሎችም ከከተማው እየተጠለፉ ነበር ይሄን ሲሰሙ ራይደር ተረዳ በከተማው አንድ ሰው ብቻ ነበር እንዲያረግ የሚችለው ቡችሎችን የማይወደው እሱ ነው የከተማው መሪ ነበር ከዛ በኋላም ዲብሪቲ አሪፍ ፍቅድ አወጣች አውቃም ራሷን ልታስተልፍ ነበር ከዛ በኋላም ራይደርና ቡድኖቹ እሷን ተከትለው መጣው ሁሉንም ያድናሉ በቀጣዩ ቀን መሪው አለመጠይቅ ላይ ያለ ሊብሪቲ ወጣችና በጠበጠች ከዛም ጠባቂዎቹ ጠልፈው ወሰዷት ቼስና ሌሎቹ ያሉበት ቦታ ተከተሏት ቼስ ሊብሪቲን ሲያያት ተረጋጋ እዚህ መምጣት እንደሌለባት ግን ነገራት ከዛም እቅዷን ሲሰማ ተደሰተ ፓው ፓትሮልም ወደዛ ደረሱና ሁሉንም ቡችሎችን አስወጣቸው ስራቸውንም ካሳኩ በኋላ ወደ ድርጅቱ ተመለሱ ራይደር በመንገዱ ላይ አንድ ቦታ አሳየው ቼስን ያገኘው እዛ እንደሆነም ነገረው መጀመሪያ ሲያየው በሰዎች ሊረገጥ ነበር ነገር ግን ደፋር ነበር የአንገት መለያውን መልሶለት አብሮት እንዲመጣ ነገረው። ቼስም ተስማማ። ሳይንቲስቷ ለመሪው ለመናያጁ በሰማይ ላይ ብዙ ስለቆየ ችግር ሊያጋጥመው ስለሚችል እንዲወድ ነገረችው። ነገር ግን መሪው ሳይሰማት አረና መቆጣጣሪያዋን ሰበረባት። ሳይንቲስቷ ሰዎችን ለማስጠንቀቅ ሞከረች። ነገር ግን መሪው አስቁሟት ስለ አዲሱ ፎቅ ማውራት ጀመረ። ሐሚድ ሀይት የሚባል ፎቅ ሰርቶ ነበር። በቦታውም ያለ ትልቅ ፎቅ እንደሆነ ነገራቸው። የሱ ቢሮም ጫፍ ላይ ነበር። ምክንያቱም ከላይ ሆኖ ከተማውን ለመቆጣጠር ነበር። ዳመና ሰብሳቢው እዚህ ጋር ከቁጥጥር ስር ውጭ ሆነ። ሳምንቱ ሙሉ ያከማቸውን ዳመና ማውጣት ጀመረ። በዛ ምክንያት ሰማዩ እንዳለ ጥቁር ሆነና ከባድ ነፋስና ዝናብ መስነብ ጀመረ። ሳይንቲስቷ ለፓው ፓትሮል ደውላ ሙሉ ከተማው እንደሚፈርስ ነገረቻቸው። ዳመናው አቆመም። ይህን ሲሰሙ ፓው ፓትሮል ተዘጋጁ። ራይደር ለሊብሪቲ አብራቸው እንድትሄድ ነገራት። የቡድናቸው አንድ አካል አርጎ ተቀበላት። የራሷን ልብስና መኪናም ሰጣት። ሊብሪቲ ህልሟ በመሳካቱ በጣም ተደሰተች። ራይደር ስካይ ሄሊኮፕተሯን ወደ ሰማይ አብራ ደመናያጁን እንድታወርደው ነገራት። በሌላ በኩል ሊብሪቲና ዙማ ሰዎችን ከውሃ ውስጥ ያወጡ ነበር። ራይደር መሪው አሁንም ቢሮ ውስጥ እንዳለ ሰማና ሊያድነው ሄደ። ራይደር በሊፍት መሪውን አወረደው። ነገር ግን እሱ እዛው ተቀረቀረ። ቼስ ይሄን አውቆ ሊያድነው ሄደ። ቼስ በሞተር ወደዛ ደረሰ። እዛ ሲደርስ አሁንም ከፍታውን ፈራና ተንቀጠቀጠ። ወረድ እንዳይችልም ሞተሩ ተበላሽቶ ከፎቁ ላይ ወድቆ ነበር። ራይደርም ስለ ጥንካሬና ድፍረቱ ሲነግረው አስታወሰ። ምንም ነገር ሳይፈራም አላቱን አበረታታው። ወደ ህንጻው ዘለለ። ራይደርን ማድኖት ወደ ውጭ ወጣ። ስካይም ዳመናውን ይዛው ልትወርድ ነበር። ሊያዝላት ግን አልቻለም። ሄሊኮፕተሯም ሊከሰከስባን ነበር። እሷም ከዳመናው ጋር አጋጨችው። ዳመናው እንዳለ ጠፋና ፀሐይ ወጣች። ሁሉም ተደሰተ። የፓው ፓትሮል ማንነት የባሰ ተወደደ። መሪውም ከተጠያቂነት ሊያመልጥ ነበር። ስካይም ድሮኗን ልካ ያዘችውና ከስልጣኑ ወረደ። የከተማው ነዋሪውም ፓው ፓትሮልን አደነቃቸው። የከተማውንም ወርቃማ ቁልፍ ሰጧቸው። የከተማው ሰው ፓው ፓትሮልን በጣም ወደዋቸው ነበር። ራይደርም ለሊብሪቲ ሜዳሊያ ሸለማት። የነሱም አባል ሆና ተቀላቀለቻቸው። እነሱም ከተማውን ማዳን አጣሉ። ፊልሙን በዚህ አበቃ። ፊልሙ እንደተመቸው ተስፋ እናደርጋለን። በቀጣይም እንድንሰራለው የሚፈልጉትን ፊልም ኮሜንት ላይ ያሳውቁ። እንዲሁም እንዲያሉ ራታቸውን የጠበቁ ፊልሞን ለእናንተ ማቅረባችንን እንድንቀጥል ላይክ፣ ሰብስክራይብ እና ሼር ያደርጉ ድጋፎን ያሳዩን። እናመሰግናለን።